የከተማ አስተዳደሩ ምክትል ከንቲባ አስሜ ብርሌ በዚህ ወቅት እንደገለጹት የሰላም ጥሪው በክልሉ ያጋጠመውን የጸጥታ ችግር በመፍታት ልማትን ማፋጠን ላይ ለማተኮር የሚያስችል ነው። ለዚህም ትናንት በመንግስት የተላለፈውን የሰላም ጥሪ ተቀብለው ለሚመጡ የታጠቁ ኃይሎች ተገቢውን መስተንግዶ ለማድረግ ኮሚቴዎች ተዋቅረው ወደ ስራ መግባቱን ገልጸዋል። በየደረጃው የሚገኙ የከተማ አስተዳደሩ አመራር አባላትም ኮሚቴውን በማስተባበርና በመምራት ለመንግስት እጃቸውን የሰጡ የታጠቁ ኃይሎችን ተቀብለው በማስተናገድ የሰጠንን ተልእኮ በአግባቡ ለመፈጸም ዝግጁ ልንሆን ይገባል ብለዋል። የሰላም ጥሪ ትናንት ከሰዓት በኋላ ለህዝብ ይፋ ሆኗል ማለት ነው። ስለዚህ ይህንን የሰላም ጥሪ ከህዝብ የመነጨ የህዝብ ፍላጎት ያለበት ነው የሚለውን ነገር ማስመር ተገቢ ነው የሚሆነው። የአሰራር ስርዓት ውስጥ ሆነን ደግሞ ብዙ ነገሮችን መፍታት የምንችልበትን ሁኔታ ልንዘጋጅ ይገባል። ሁሉም ሰላም ጥሪው ተቀብሎ እንዲመጣ በምንችለውና ባለን አቅጣጫ ልክ ሁሉም አመራር ጥረት ሊያደርግ ይገባል። የሰላም ጥሪውን ዓላማ ለማስገንዘብ በቀጣይ ከተማው ህዝብ ከወጣቶችና ሌሎች የህብረተሰብ ክፍሎች ጋር ተከታታይ ውይይቶች ማድረግ እንደሚጠበቅም አስገንዝበዋል። ከተማ አስተዳደሩ የህዝብ ግንኙነትና ደረጃጀት አማካሪ ሞላ ሁሴን በበኩላቸው መንግስት የተፈጠሩ ችግሮችን በማስቆምና ሰላምን በዘላቂነት በማስፈን ወደ ማህበራዊና ኢኮኖሚያዊ ልማት ለማሸጋገር የሰላም ጥሪ ማቅረቡን አስረድተዋል። የቀረበው የሰላም ጥሪ የታጠቁ ኃይሎችን ወደ ሰላማዊ ህይወት በመመለስ ፖለቲካ ግብና ዓላማቸውን በጠረጴዛ ዙሪያ ማራመድ የሚችሉበት እድል የሚፈጥር መሆኑን መገንዘብ እንደሚገባ ገልጸዋል። የወረደውን የሰላም ጥሪ ለማሳካትና ዘላቂ ሰላም ለማስፈን ሁላችንም ለተግባራዊነቱ በቁርጠኝነት ልንረባረብ ይገባል ሲሉ አቶ ሞላ አስታውቀዋል። የተፈጠረ ችግር በሰላማዊ መንገድ የሚፈታ የክልሉ መንግስት የወሰደውን ቁርጠኝነት በአግባቡ እውቅና መስጠት ያስፈልጋል። የተፈጠረውን ችግር በሰላማዊ መንገድ እንዲፈታ ያለውን ጽኑ እምነት የሚያሳይ እና በተግባሩ በሰላማዊ መንገድ ችግሮችን ለመፍታት ያለውን ቁርጠኝነት የሚያሳይ በመሆኑ ይህንን የክልሉ መንግስትን አቋም ወስደን እኛ አመራሮች እስከታች ድረስ እንዲፈጸም ማድረግ አለብን ማለት ነው። የክልሉ መንግስት ግጭት እንዲቆምና ዘላቂ ሰላም እንዲሰፍን ያስተላለፈው የሰላም ጥሪ ህዝባዊነቱን የሚያረጋግጥ ነው ያሉት ደግሞ የመድረኩ ተሳታፊ ወይዘሮ አገሬ ማሩ ናቸው። በተፈጠረው የሰላም መታጣት ችግር መንገድ በመዝጋት መሰረተ ልማት በማውደምና ንብረትን በመዝረፍ ህብረተሰቡ ለከፋ ኑሮ ውድነት እንዲጋለጥ አድርጓል ብለዋል። በመሆኑም መንግስት በሆደ ሰፊነት ለችግሩ ዘላቂ እልባት ለመስጠት ያስተላለፈውን የሰላም ጥሪ ለመቀበል ለሚመጡ ኃይሎች ምቹ ሁኔታ ለመፍጠር በቁርጠኝነት መስራት ይገባናል ብለዋል። በሰላም ጥሪው ላይ ትኩረትን አድርጎ በተካሄደው የውይይት መድረክም በአስተዳደሩ የከተማ የክፍለ ከተሞችና የቀበሌ አመራር አባላት ተሳትፈዋል።